እሺ ኮንደና መጣችሁ በዚህኛው ሌሰን ደግሞ ከዚህ በፊት የሰራነውን previous lesson ላይ የሰራነውን ቪዲዮ የሰራነውን ፕሮጀክትን ከፍትና የሰራናትን ሲምፕል ካልኩሌተር በኢፍ ኤልስ ነው የሰራናት። አሁን ኮንዲሽናል ስቴትመንት ስንል ኢፍ ኤልስ ብቻ አይደለም ስዊች የሚባልም ስቴትመንት አለ። ስለዚህ በኢፍ ኤልስ የሰራነውን በስዊች ደግሞ እንቀይረዋለን። እዚህ እንዴት ነው ፕሮጀክታችንን የምንከፍተው? ኔትቢንስ ላይ ሆነ ፋይል ኦፕን ሪሰንት ፕሮጀክት የሚለው ላይ ሲምፕል ካልኩሌተር የምትለዋን ክሊክ አድርጌ መክፈት እችላለሁ። ይሄ ሪሰንትሊ የተጠቀምንበትን ወይም ሪሰንትሊ ሰርተን የዘጋነውን ፕሮጀክት የምናገኝበት ነው። እዚህ ሊስት ውስጥ ከሌለ ደግሞ ኦፕን ፕሮጀክት ብዬ ካለበት መክፈት እችላለሁ ማለት ነው። ስለዚህ ፕሮጀክቱ ያለበትን ፎልደር ነግረውና ለምሳሌ የኔ ፕሮጀክት ያለው ፕሮጀክትስ የሚል ፎልደር ውስጥ ፕሮግራሚንግ ካምፕ ከዛ ጃቫ ዴቨሎፕመንት ትሬኒንግ ሲምፕል ካልኩሌተር። ስለዚህ ሲምፕል ካልኩሌተርን ዳብል ክሊክ ስናደርግ ፕሮጀክታችን ትከፈታለች ማለት ነው። የሰራነው ኮድ ይሄ ነው። ይሄንን ኢፍ ኤልስ ፓርቱን በስዊች እንቀይረዋለን ማለት ነው። ኦኬ ስለዚህ ይሄንን ለማድረግ ምን እናደርጋለን? ይሄንን ሙሉውን ሌላ ቦታ እናድርገውና ኖርማሊ እናንተ ኮፒ አድርጋችሁ somewhere አስቀምጡት። እዚህ ጋር ይሄንን እንቀያይረዋለን። ስለዚህ ይሄንን ላጥፋው እንዳለ ሙሉውን አብረን እንጽፋለን። እዚህ ከላይ ያለው ነገር አይቀየርም፣ እንደዚሁ ነው የሚሆነው። ስካነር ኦብጀክት አለኝ። ይሄ ስካነር ኦብጀክት ዲክሌር ካደረኩት አንድ ክሬት ካደረኩ በኋላ ኢንተር ፈርስት ነምበር ብዬ ፈርስት ነምበር ቫሪያብል ክሬት አደረግና ስካነር ኦብጀክትን ተጠቅሜ ኔክስት ኢንት የገባውን ኢንቲጀር ቫልዩ እዚህ ላይ አስቀምጣለሁ። ኢንተር ሰከንድ ነምበር ብዬ ደግሞ ሁለተኛውን ሰከንድ ነምበር የሚባል ቫሪያብል ላይ አስቀምጣለሁ። ከዛ ፕሊዝ ኢንተር ዩር ቾይስ። አሁን እዚህ ጋር ሳይን ተቀበልኩ ከዩዘሩ። ስለዚህ ይሄንን ሳይን ስዊች የሚል ስቴትመንት ውስጥ አስገባዋለሁ። አሁን ስዊች የሚለው if sign equal to something እያልኩ እንድሰራ ነው ማለት ነው። አክቹአሊ ኮምፓሪዝን መኖር አለበት። if else if እያልኩ ጻፍኩም ስዊች ጻፍኩም somehow ኮምፓሪዝን መኖር አለበት። ስለዚህ ሳይን የምትለዋን ቫሪያብል ከሰጠሁት በኋላ በቅንፍ ውስጥ መደመር ከሆነ መቀነስ ከሆነ ብዬ ኮምፔር ማድረግ አለብኝ። ስለዚህ እነዚህን ኬዝ እንላቸዋለን ስዊች ላይ ማለት ነው። እዚህ ታለ የመጀመሪያው ኬዝ መደመር ከሆነ ኮለን እናደርግና እዚህ ጋር መደመር ከሆነ የሚሰራውን ስራ እንሰራለን ማለት ነው። ምንድነው ማድረገው? መደመር ከሆነ int result የሚባል ቫሪያብል ክሬት አደረግና ፈርስት ነምበር ሲደመር ሰከንድ ነምበር ማለት ነው። ከዛ ይሄንን አውትፑት አሳያለሁ። system.out.println the sum is እዚህ ጋር ሪዛልት የምትለዋን ችን ቫሪያብል ጨምራታለሁ፣ ኮንካትኔት አደርጋለሁ ወይ እቀጥላታለሁ ማለት ነው። የመጀመሪያው ኬዝ እንደዚህ ያለቀ። ስለዚህ ይሄ ኬዝ ሲያልቅ ብሬክ ላለው አክቹአሊ የአንዱ ኬዝ ማለቂያ ስኮፑ ይሄ ነው። በዚህ ነው የማሳውቀው። ከዛ ሁለተኛ ደግሞ ኬዝ ብዬ መቀነስ ከሆነ ላለው እዚህ ጋር ኮለን አትርሱ። እቺን እንዳለች ነው ኮፒ ማረጋት። መደመሯን መቀነስ አረጋታለሁ። አሁን አያችሁት int result የሚባለው ማውዝ ኦቨር ሳረግበት ምን ይላል? variable result is already defined in method main። እዚህ result የምትለዋን እዚህ ጋርም ዲክሌር አድርጌያታለሁ፣ እዚህ ጋርም ዲክሌር አድርጌያታለሁ። if else ሲሆን የተለያየ ስኮፕ ስለሆነ ችግር የለውም። አሁን ይሄ ግን እዚህ ጋር ተከፍቶ እዚህ ጋር ይዘጋል የሚባል የለውም። ስለዚህ ይሄ መደዳውን ስዊች በሙሉ እንደ አንድ ነው ኮንሲደር የሚደረገው። ስለዚህ ምን ማድረግ እችላለሁ? result የሚባለውን ቫሪያብል እዚህ ጋር ከስዊች በፊት ዲክሌር አደርገዋለሁ። ከዛ እዚህ ጋር ኢንት እናጠፋለሁ ማለት ነው።
አሁን ላይ የፈጠርኩት ቫሪያብል ላይ ነው ማለት ነው ዳታ ማስቀምጠው ይሄ the difference ሶስተኛው ኬዛችን ደግሞ ማባዛት ከሆነ ኮለን ይሄንን ፔስት እናድርገው ይሄ አባዛለዋለሁ ይሄ the product is በየ ቫልዩ አሳያለሁ ማለት ነው ኬዝ ማካፈል ሲሆን ደግሞ ይሄንን እዚህ ጋር አስገባለሁ the division is division ሲሆን ምን እንደሚባል ስለማላክ ነው አሁን መጨረሻ ላይ ልክ else የምትለዋን እንደምንሰራው እዚህ ጋር ዲፎልት የሚባል አለ እዚህ ጋር invalid የምትለዋን አሳያለሁ ማለት ነው አይደል እዚህ እንደዚህ እናደርግና invalid choice okay switch implement የምናደርገው እንደዚህ ነው ማለት ነው እስኪ ይሄንን አሁን ራን አድርገን እንሞክረው first number second number መደመር the sum is 8 ድጋሚ ራን እናድርገው ማባዛት ነው የምፈልገው the product is 198 እዚህ አራቱንም ኦፕሬሽኖች በዚህ መንገድ ቴስት ማድረግ እንችላለን ማለት ነው አፕሊኬሽናችን ይሰራል ማለት ነው ስለዚህ ኮንዲሽናል ስቴትመንት በስዊች ደግሞ ሲሆን እንደዚህ ነው ኢምፕሊመንት የምናደርገው ኦኬ አሁን ምንድነው እዚህ ላይ ይሄንን ራን እናድርገውና አንድ ፕሮብሌም እኔ ምንድነው እዚህ ጋር አንድ ጊዜ መደመር ነው የምፈልገው ብዬ ሰራው ከዛ ድጋሚ ራን ሳላረግ እዚሁ ላይ እንዳለው መቀነስ ደግሞ መስራት ብፈልግ ማባዛት ደግሞ መስራት ብፈልግ እዚህ ላይ እየደጋገምኩ ለምንድን ነው መስራት ማልችለው ኦኬ ቀጣይ ሌሰን ላይ ሉፖችን እናያለን አንድን ኦፕሬሽን እንዴት ደጋግመን መስራት እንችላለን ደጋግሞ እንዲሰራ ማድረግ እንችላለን የሚለው ሉፕ ስቴትመንትስ የሚባል አለ እሱን ኔክስት ሌሰን ላይ እናያለን እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን